የኢትዮጵያ ንግድ ባንክ የንፋስ ስልክ ዲስትሪክት ከቢሾፍቱ ከተማ ጋር ያለውን የስራ አጋርነት አጠናክሮ እንደሚቀጥል አስታወቀም። የኢትዮጵያ ንግድ ባንክ የንፋስ ስልክ ዲስትሪክት የኢሬቻ በዓልን ምክንያት በማድረግ ለቢሾፍቱ ከተማ ነዋሪና የኢሬቻ በዓልን ለመታደም ለመጡ እንግዶች አጋርነቱን የሚገልጹ ልዩ ልዩ ዝግጅቶችና ስፖርታዊ ውድድሮች አከናውኗል። በስነ ስርዓቱ ላይ የተገኙት የቢሾፍቱ ከተማ አስተዳደር ተወካይ አቶ አዲሱ ጉታ የኢትዮጵያ ንግድ ባንክ የህብረተሰቡ አጋር በመሆን ማህበራዊ ኃላፊነቱን መወጣቱ የሚያስመሰግነው ነው ብለዋል። በቢሾፍቱ ከተማ ዲስትሪክት ላይ የሚሰሩ ንግድ ባንኮች ተቀናጅተው ይህን ሴርሞኒ በማቅረባቸው በጣም ትልቅ ደስታ ተሰምቶናል። እኛም ከነሱ ጋር ለረዥም ዓመት አብረን በመስራታችን በገቢም ደረጃ ተጠቃሚ በመሆናችን አሁንም ደስተኛ ነን እና ጥሩ ነው፣ ይሄ ነገር መቀጠል አለበት የሚል መልእክት ነው ያለኝ። የንፋስ ስልክ ዲስትሪክት ዳይሬክተር አቶ ቴዎድሮስ ታደሰ በበኩላቸው የኢሬቻ በዓልን አስመልክቶ ወደ ቢሾፍቱ ከተማ ላቀኑ እንግዶች የባንኩን አገልግሎት ለማስተዋወቅ የተሰራው ስራ ከደንበኞች ጋር ተቀራርቦ ለመስራት ያስቻለ ነው ብለዋል። በዋናነት እንግዲህ የዚህ ፕሮግራም ዋና ዓላማ አንደኛ ከከተማ መስተዳደሩ ጋር ያለንን ጥሩ የስራ ግንኙነት የበለጠ ለማሳደግ፣ በቀጣይም ለሚኖሩ ስራዎች በጋራ ለመስራት የሚያስችልና ባንኩ ከማህበረሰቡ ጋር ከነጋዴው ጋር ከከተማ መስተዳደሩ ጋር መሆኑን ለማሳየት የተደረገ ፕሮግራም ነው። በቢሾፍቱ ከተማ በሚገኙ የኢትዮጵያ ንግድ ባንክ የንፋስ ስልክ ዲስትሪክት፣ የኢፌድሪ አየር ኃይል፣ የቢሾፍቱ ከተማ አስተዳደር እንዲሁም በከተማው ነጋዴዎችና የጤና እግር ኳስ ቡድኖች መካከል የተደረገ የእግር ኳስ ጨዋታ በኢፌድሪ አየር ኃይል እግር ኳስ ቡድን አሸናፊነት ተጠናቋል። የኢትዮጵያ ንግድ ባንክ ንፋስ ስልክ ዲስትሪክት ከቢሾፍቱ ከተማ አስተዳደርና ከከተማው ማህበረሰብ ጋር ያለውን አጋርነት አጠናክሮ እንደሚቀጥል ያገኘነው መረጃ ያመለክታል።